ገብሬ አዲስ እባላለሁ። ቻሪያ ደብር ቀበሌ ነኝ እና ከዛሬ ገበሬ ባል የወሰድኳቸውና የተገነዘብኳቸው ነገር ቢኖር ይሄ የተቀናጀ ስራ ዛሬ ተፈጥሮ ሀብት፣ ሰብል፣ መስኖ፣ እንስሳት አራቱ ፓኬጆች የተቀናጁ ተዚህ ላይ ተሞክሮ ያየሁት እኔ ትልቅ ነገር ይገነባል የሚል ሀሳብ አለን። ስለዚህ እነዚህ አሁን ያየናቸው ሁሉ ከሰብልም ሆነ ከተፈጥሮም ሆነ ከእንስሳትም ሆነ ከመስኖም ሆነ ከተለያዩ ነገሮች ያየናቸው ነገሮች በእርግጥ በአርሶ አደሩ ወጣ ያሉ በአብዛኛው አርሶ አደር 50%ና 40%ዎች አሉ። ግን በዚህ አመት ለየት የሚያደርገው ምንድን ነው? ከወረዳችን ነባራዊ ሁኔታ ጋር ተያይዞ ይህ ስራ ዘንገት ብሎ የቆየበት ሁኔታ ነበር። ግን ከ2011 ለ2012 አንስቶ የገቡት ባለሙያዎች ኃላፊው ባለሙያዎች ተቀናጅተው ይሄ እኔ ነው ይሄ አንተ ነው ሳይሉ ሁሉን የጋራ አድርገው ይህን የሰሩት ስራ አርሶ አደሩን ወጥቶ ይለውጣል የሚል እንትን አለኝ፣ ሀሳብ አለኝ። ስለዚህ የባለሙያዎች ጥንካሬ ነው። ሲቀጥል የዙ የእኛ የቻሊያ ደብር ቀበሌ አርሶ አደሩ ከዚህ በፊት ይታወቃል፣ ተቀባይነት አለው፣ የባለሙያ ጋር ፍቅር አለው። ስለዚህ ይህን ነገር ለማስቀጠል አሁንም ለወደፊቱ ይህን ዳር እንዲያውም ይህ ውስጥ አሁን መሬቱ ኢቢቲሲው ላይ ድሮ ሲቀመጥ ሲከለል ጥናት አልተወሰደ፣ መሬቱ አሲዳማ ነው እንጂ ለወጣ ያለ ደና መሬት አለው። ተዛው ኢቢቲሲው ደና መሬት ተዛ ላይ ቢሆን አሁን እኔ አሁን እዚህ ላይ ሙያተኞች እንደለፉት ገባቸውን ዋጋቸውን አግኝተዋል የሚል ነገር የለኝም። ስራው ተሰርቷል፣ በፓኬጁ ተቀምጧል፣ ተሞክሮች ምርምሮች ተወስደዋል። ከመሬቱ ከአሲዳማነቱ አንጻር ግን ትንሽ ይህ ነው የሚባል የሚያረካ ነገር አሁን እንትን ስለሌለ ወዚያ ላይ ወጣ ያለ መሬት ግን አለ። ለሚቀጥለው አሁን እኛ ይህን ከኢቢቲሲውም ቢሆን ራሱን ችሎ እዚያ ላይ 8 ሄክታር መሬት አለው። ወይና ደጋ የሆነ አሸዋማ የሆነ ሰርወራ የሆነ መሬት ስላለ ይህን ለማስፋት እንደ ባለሙያም የተዘጋጁት ሁኔታ አለ። አርሶ አደሩም ቢሆን በየዘርፉ አሁን ለመስኖ የተዘጋጀ ማሳ አለ። በአርሶ አደሮች የቡና ፍራ እንትን መስኖዎች የተፈሉበት ሁኔታ አለ። ከ11 አርሶ አደሮች አምስት መደብ የቡና መደብ ያፈሉበት ሁኔታ አለ። እዚያ ማዶም ሲቀጥል የወጣቶች መስኖ አለ። ከዚህ የበለጠ ተሞክሮች እዚያ የተሰራ ሁኔታ ስላለ ስለዚህ አሁንም ቢሆን እኛ ይህን አስፍተን አርሶ አደሩ ለመጠቀም ያው ከመንግስት የሚያሟላቸውን ነገሮች የሚያቀርባቸውን ነገሮች እንግዲህ መንግስት ተጠናክሮ በየሴክተሩ በየግብዓቱ ካወረደልን የእኛ ህዝባችን ምክረ ሀሳብ ለመቀበል ወደ ኋላ የሚለው ነገር የለም። አሁን እኔ በራሴ ስወስደው ከዚህ ካየሁት ምርምር የሚቀረኝ ነገር አለ። ማስተካከላቸው ነገሮች ይቻል ቀፎ ጅምር አለ፣ የጤፍ በየአይነቱ አለ። ይህ ግን አሁን ይህ ሲናር እዚህ ነው እንጂ አሁን እኛ ቀበሌያችን መሬቱ ተስማሚ ነው፣ ግን የሚቀር ነገር አለ። አልወጣም፣ አላሰፋም። በዚህ አመት ግን ይችን አሁን እኛ ፍሬዋንን አዛምተን ለማጨድ አልጠፋም። በይሰሙን ግን አፍርተን ወደ አርሶ አደሩ ወጠን መሬታችን ጠጠራማ ወይን አደጋማ ስለሆነ አስፍተን ለመጠቀም ያየሁት ግንዛቤ እና እውቅና ወስዳል።